ይህ የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች ማለትም ለኢትዮጵያና አካባቢው ሀገሮች ለሚገኙ አድማጮቻችን በቴስላር የሳተላይት አገልግሎት በመላው ዓለም ለሚገኙ አድማጮቻችን በእጅ በሚያዝ የኮምፒውተር ማሰራጫ ፕሮግራም በዩቲዩብ እና በሌሎች የድረገጽ መስመሮች በሰሜን አሜሪካና በሌሎች ሀገሮች ለሚገኙ አድማጮቻችን ደግሞ በስልክ ደውሎ ማድመጫ መስመሮች የሚያሰራጨውን ዝግጅቱን አሁን ጀመረ። ክቡራትና ክቡራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ ሚያዝያ 18 ቀን 2009 ዓ.ም ተመረተ እለተረቡ ነው። የዛሬው ዝግጅታችንን ዝርዝር ከማስተዋወቂያ በፊት ለሰሜን አሜሪካ አድማጮቻችን በስልክ ቁጥር 563-999-3366 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል ከዚያም አልፎ ከአማራ ድምጽ ራዲዮ ጋር አብሮ የሚመጣውን የራዲዮናችንን አንድሮይድ አፕሊኬሽን በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደሚቻል ልናሳውቃችሁ እንወዳለን። አሁን የዕለቱን ዝግጅት ዝርዝር ላስተዋውቃችሁ። የተለመደው የዕለቱ ዜና በቅድሚያ ይቀርብና የቀድሞው ኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ዓለም አቀፍ ማህበር ለአማራ ድምጽ ራዲዮ ባለበት የሚል ደብዳቤ ልኮልናል እናቀርባለን። ከዚያም ሳምንታዊ ሞረሽ ለምን የተሰኘው ዝግጅታችን በጸዳለ በላይና በተስፋዬ ተክለ ሃይማኖት ይቀርብልናል። ከዚያ በፊት ግን የዕለቱን ዜናዎች እናቀርባለን። በመጀመሪያም ርዕሶቹ የወያኔው የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ በካይሮ ጉብኝቴ ግብጽ ኢትዮጵያን የሚጎዳ ማናቸውም ድርጊት አትፈጽምም የሚል ማረጋገጫ ይዤ መጣሁ ማለቱ ተሰማ። ዶክተር መራራ ጉዲና ለወያኔው ፌደራል ከፍተኛ ፍርድ ቤት ተብየው ከብርሃኑ ነጋና ከጆዋር መሐመድ ጋር ልከሰስ አይገባም በማለት የክስ መቃወሚያ ማቅረባቸው ተሰማ። ዘረኛው የትግሬ ወያኔ አገዛዝ ከሀገር ውስጥ ተቃዋሚ ፓርቲዎች ጋር እያደረግኩ ነው የሚለውን ድርድር ውጤት እንደማይቀበሉ አራት የኦሮሞ ድርጅቶች አስታወቁ። በወያኔ ካህናት የሚመራው ጠቅላይ ቤተ ክህነት የ100,000 ብር ካሳ ይከፈለኝ በሚል በሰንደቅ ጋዜጣ ላይ በመሰረተው የፍትሐ ብሔር ክስ መረታቱ ተነገረ የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎችን እንደሚከተለው አቀርባለሁ። ዶክተር መራራ ጉዲና ለወያኔ ፌደራል ከፍተኛ ፍርድ ቤት ተብየው ከብርሃኑ ነጋና ከጆዋር መሐመድ ጋር ልከሰስ አይገባኝም በማለት የክስ መቃወሚያ ማቅረባቸው ተሰምቷል። በሽብር ወንጀል ተከሰው እና ዋስትና ተከልክለው በእስር ላይ የሚገኙት የኦሮሞ ፌደራሊስት ኮንግረስ መስራችና ሊቀመንበር ዶክተር መራራ ሚያዝያ 16 ቀን 2009 ከፍተኛው ፍርድ ቤት ልደታ ምድብ 19ኛ ወንጀል የወያኔ ችሎት ቀርበው ነበር። የዶክተር መራራ 11 ገጽ ያለው ይሄው የክስ መቃወሚያ ክሴ ከነ ዶክተር ብርሃኑና ከጃዋር መሐመድ ጋር አብሮ ሊታይ አይገባም፣ የኔ ህጋ የፖለቲካ ፓርቲ ሊቀመንበርነት ከነሱ አላማና አፈጻጸም ጋር የማይገናኝ በመሆኑ ሊነጠል ይገባል የሚል ሐሳብ ያለው መሆኑ ታውቋል። ዶክተር መራራ በክስ መቃወሚያቸው ላይ እኔ ቤልጅየም ብራስልስ ሄድኩት ለስራ ነው፣ በአስቸኳይ ጊዜ አዋጁ ቁጥር 11/2009 መሰረት ኮማንድ ፖስቱ ያወጣው የአስቸኳይ ጊዜ አዋጅ ተላልፏል የተባለውም ስለማይመለከተኝ ክሱን እቃወማለሁ ብለዋል። አክለውም በ2008 እና በ2009 በአማራና በኦሮሚያ ክልል ለተከሰተው ሁከትና አለመረጋጋት እኔ ልጠየቅ አይገባም ያሉት ዶክተር መራራ የኦሮሞ ሚዲያ ኔትወርክ ተብሎ በሚጠራው ሚዲያ ላይ ስለ ኢሬቻም ሆነ የሁከት ጥሪ በሚመለከት ቃለ ምልልስ አላደረግኩም በማለት የወያኔ ፌዴራል አቃቢ ህግ በመሰረተባቸው የሽብር ክስ ላይ ያላቸውን ተቃውሞ አሰምተዋል። የወያኔው ፍርድ ቤት በጠበቆቹ በኩል የቀረበውን የዶክተር መራራ ጉዲና የክስ መቃወሚያ ካዳመጠ በኋላ የወያኔ አቃቤ ሕግ በመቃወሚያው ላይ ያለውን አስተያየት ለመስማት ለሚያዝያ 26 ቀን 2009 ዓ.ም ቀጠሮ ሰጥቷል። በአውሮፓ ህብረት ጋባዥነት ወደ ቤልጅየም ብራስልስ ተጉዘው የነበሩት ዶክተር መራራ ጉዲና በህብረቱ ስብሰባ ላይ ተገኝተው የወያኔ አገዛዝ በህዝብ ላይ እየፈጸመ ያለውን ግፍ በዝርዝር መናገራቸው ይታወሳል። ስብሰባውን ጨርሰው ወደ ኢትዮጵያ ሲመለሱም ከመኖሪያ ቤታቸው በፖሊስ ተይዘው የሽብር ክስ እንዲመሰረትባቸው መደረጉ ይታወሳል። የወያኔው የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ በካይሮ ጉብኝቴ ግብጽ ኢትዮጵያን የሚጎዳ ማናቸውም ድርጊት አትፈጽምም የሚል ማረጋገጫ ይዤ መጣሁ ማለቱ ተሰማ። እንደ ወርቅነህ ገበየሁ ከሆነ ሶስት አብይ ጉዳዮችን እንደፈጸመ ተቆሟል።
ከዚህ ውስጥ ከግብጽ የውጭ ጉዳይ ሚኒስቴር ጋር በወር ሁለት ጊዜ ለመገናኘት ወስነናል ብሏል። በወር ሁለት ጊዜ እየተገናኙ ምን ለመስራት እንዳቀዱ ዝርዝር ባይሰጥም ሽብርተኝነት የጋራ ጠላት መሆኑን ተማምነናል ብሏል። በዚህ ጊዜ ነው ግብጽ ኢትዮጵያን የሚጎዳ ማናቸውም ድርጊት አልፈጽምም ብላኛለች ሲል ወርቅነህ ገበየሁ የገለጸው። የወያኔው የውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ በካይሮ ቆይታው ከግብጽ ፕሬዝዳንት አብዱል ፋታህ አልሲሲ ጋር መክሬ የጋራ መተማመን ፈጥሬያለሁ ብሏል። የወያኔ የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት ወርቅነህ ካይሮ ላይ በነበረው የአንድ ቀን ቆይታ ከግብጽ ፕሬዝዳንት አልሲሲና ከአገሪቱ ሌሎች ከፍተኛ የመንግስት ባለስልጣናት ጋር ወሳኝ በተባሉ ጉዳዮች ላይ በመምከር መተማመን ተፈጥሯል ብሏል። በደቡብ ሱዳን ወታደራዊ ዘተዋን ያጠናከረች በኤርትራ ዳህላክ ደሴት ላይ እስከ 30 ሺህ ወታደሮቿን ለማስፈርቅድ ያላት ግብጽ ከወያኔው አገዛዝ ጋር ምን አይነት መተማመን እንደምትፈጥር ባይታወቅም ጽፈት ቤቱ እንደገለጸው ግብጽ ከኢትዮጵያ ጋር ያላት ግንኙነት ጥልቀት እንዲኖረውና ሙሉ መተማመን ለመፍጠር ስትራቴጂካዊ ውሳኔ ላይ መድረሷን የግብጽ ፕሬዝዳንት አብዱል ፋታህ አልሲሲ የውጭ ጉዳይ ሚኒስትሩ ወርቅነህ ገበየሁ ነግረውኛል ብሏል። በሁለቱ ሀገሮች መካከል አንዳንድ አለመተማመኖችና ጥርጣሬዎች መኖራቸውን የግብጹ ፕሬዝዳንት አብዱል ፋታህ ገልጸው በሁለቱም ሀገሮች ከፍተኛ የፖለቲካ አመራሮች መካከል መተማመን ለመፍጠር ቅድሚያ መስጠት እንዳለበት ተናግረዋል ብሏል። የሁለቱ ሀገሮች ሚዲያዎች ገንቢ ሚና እንዲጫወቱ ሽብርተኝነት በጋራ ጠላትነት ፈርጀው እንዲዋጉና እንዲንቀሳቀሱ መስማማታቸውን የወያኔው የውጭ ጉዳይ ቃል አቀባይ ገልጿል። የሁለቱ ሀገሮች እጣ ፈንታ አንድ አይነት ነውና ኢትዮጵያ በግብጽ ህዝብ ላይ አንዳች ጉዳት ሳታደርስ በራሱ ሀብት የመልማት መብት እንዳላት ግብጾች ሊረዱት የሚገባ ቀዳሚ ጉዳይ እንደሆነ የውጭ ጉዳይ ሚኒስትሩ አስረድቷል ብሏል ጽህፈት ቤቱ። ይህ ተለማማጭ የወያኔ ፖለቲካ በአካባቢው የፖለቲካ ሚዛን ሲለካ የወያኔው አገዛዝ በአካባቢዬ በፖለቲካ ረገድ የበላይነት ተጎናጽፍ ያለሁ እያለ ቢመጻደቅም አሁን ያለበት ሁኔታ የቀጠናው ድኩማን መሆኑን ያሳየበት እንደሆነ ታውቋል። አልሻባብን ጨምሮ ማንኛውም አሸባሪ ድርጅት የጋራ ጠላት መሆኑና በአንድነት ለመዋጋት መስማማታቸው የተሰማ ሲሆን ወርቅነህ ገበየሁ በቅርቡ በአሌክሳንድሪያና በሌሎች የግብጽ አካባቢዎች በክርስትና እምነት ተከታዮች ላይ የደረሰው የሽብር ጥቃትን አውግዞ በትግሬ ወያኔ አገዛዝ ስም የሀዘን መግለጫ አቅርቧል ተብሏል። ይሁንና የራሱን ሀገር ክርስቲያኖችና ሙስሊም ማህበረሰብ በመንግስታዊ ሽብር እያመሰ ያለው የወያኔ ዘረኛ አገዛዝ እንዴት አድርጎ ይህን አይነት ሽብር ሊያወግዝና ሞራል ሊኖረው እንደሚችል ታዛቢዎች ይገልጻሉ። እንደ ወያኔ የውጭ ጉዳይ ሚኒስትር ቃል አቀባይ ጽህፈት ቤት የወያኔው ተላላኪ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በአብዱል ፋታህ አልሲሲ መጋበዛቸውም ተሰምቷል። ዘረኛው የትግሬ ወያኔ አገዛዝ ከሀገር ውስጥ ተቃዋሚ ፓርቲዎች ጋር እያደረግኩ ነው የሚለውን ድርድር ውጤት እንደማይቀበሉ አራት የኦሮሞ ድርጅቶች አስታወቁ። ድርጅቶቹ የኦሮሞ አቦ ነጻነት ግንባር፣ የኦሮሞ ነጻነት አንድነት ግንባር፣ የኦሮሞ ብሔራዊ ኮንግረስ፣ የዶክተር መራራ ጉዲና ድርጅትና የኦሮሞ ነጻ አውጪ ብሔራዊ ፓርቲ ሲሆኑ ገዢው ፓርቲ ከተቃዋሚ የፖለቲካ ፓርቲዎች ጋር በሚያደርገው ድርድር የሚገኘውን ውጤት ምንም ይሁን ምን እንደማይቀበሉ ነው በመግለጫቸው ያስታወቁት። ፓርቲዎቹ በጋራ ባወጡት መግለጫ እንዳስታወቁት አገር አቀፍና የአካባቢ ምርጫዎች ላይ በመሳተፍ ብቻ ሳይሆን ምርጫ ቦርድ በየጊዜው አሸናፊነቱን ለሚያበስርለት ኢህአዴግ ቅድሚያ ድጋፍ በመስጠት የድረ ምርጫ ሰላማዊ ሂደት እንዲቀጥል የበኩላችንን ሚና ስንጫወት ቆይተናል ብለዋል። ይህን ስናደርግ የቆየ ነው የገዢውን ፓርቲ ትኩረት ለመሳብ ወይም ጥቅም ለማግኘት አልነበረም ብለዋል። በምርጫዎቹ ስንሳተፍም ምርጫዎቹ ዲሞክራሲያዊ እንዳልሆኑ ሳንረዳ ቀርተን ሳይሆን እያወቅኩ ከነምናምኑ እንዳለችው የቤት እንስሳ መጪው ጊዜ የተሻለ እንደሚሆን በማሰብ እንደነበር ገልጸዋል። ስለ ፓርቲዎች ድርድር፣ የኦሮሚያና የሶማሊያ ክልሎች ግጭትና የኦሮሞ ህዝብ ከፊንፊኔ ማግኘት የሚገባውን ልዩ ጥቅም በሚመለከት ፓርቲዎቻቸው በጎ የመሰላቸውን ሀሳብ ሲሰነዝሩ መቆየታቸውንም በዚሁ መግለጫቸው አስታውሰዋል። ነገር ግን በአሁኑ ወቅት ፓርቲዎቹ አጠቃላይ ሁኔታውን ሲመለከቱ የኦሮሞ ህዝብ ጥያቄና የእነሱ ጩኸት ሰሚ ጆሮ ተነፍጓቸው ነገሮች ሁሉ በባሰ ሁኔታ እየገሰገሱ መሆናቸውን እየተመለከቱ በመሆናቸው ወያኔና አገር አቀፍ ፓርቲዎች እያደረጉት ያሉት ድርድር የኦሮሞን ህዝብ ችግር ፈቶ የህዝብን መብት ያስከብራል የሚል እምነት ስለሌላቸው ውጤቱ ምንም ይሁን ምን የማይቀበሉት መሆኑን አስታውቀዋል። ከዚሁ ጋር ፓርቲዎቹ አያይዘው ያነሷቸው ነጥቦች ሰሞኑን የኢትዮጵያ ሰብአዊ መብት ኮሚሽን የሚባለው የወያኔ ትግሬዎች ትክል ኮሚሽን ባለፈው ዓመት በኦሮሚያና በአማራ ክልሎች እንዲሁም በደቡብ ክልል ጌዴኦ ዞን የተከሰተውን በህዝብ የተቃውሞ ሳቢያ የተፈጸመውን እልቂት በሚመለከት ኮሚሽነር ተብዬው የወያኔ ትግሬዎች ደሞዝተኛ አዲሱ ገብረ እግዚአብሔር ያቀረበውን ሪፖርት ምጸት የተሞላበት ነው ብለውታል። በተለይ በኦሮሚያ ክልል በህዝብ ላይ የተፈጸመው ግድያ ተመጣጣኝ መሆኑን ለወያኔ ህዝብ ተወካዮች ምክር ቤት ተብዬው ያቀረበው ሪፖርት ከሀቅ የራቀ መሆኑ ነው ብለዋል።
ሪፖርቱ አቅራቢው ያቀረበው ሪፖርት በገለልተኝነት ያጣራሁት ነው ቢልም በአጠቃላይ የልክቱ ፈጻሚ ሆኖን ያገዛዙን ቃል የደገመ ነው ብለውታል። የያኔ ትግሬዎቹ አገዛዝ ከሐላፊነት ለመሸሽ የሚያደርገውን ሩጫ ትቶ ጭፍጨፋው በአለም አቀፍ ገለልተኛ ወገኖች እንዲጣራና ለሞቱትን ለተቆሰሉት ያጋል ጉዳት ለደረሰባቸው ወገኖች ደግሞ ተገቢውን ካሳ እንዲከፈል ፓርቲዎቹ መግለጫቸው ጠይቀዋል። በሰላማዊ ህዝብ ላይ እልቂት የፈጸሙና ያካል ጉዳት ያደረሱ ወታደሮችና እርምጃውን እንዲወስዱ ትዕዛዝ የሰጡ የጦር መኮንኖች ለፍርድ እንዲቀርቡና አገዛዙ በበኩሉ ህዝብንም ይቅርታ እንዲጠይቅ በጋራ ባወጡት መግለጫ ጥሪ አቅርበዋል። በመጨረሻም በወያኔው ሹመኛ የሚመራው ጠቅላይ ቤተ ክህነት የ100,000 ብር ካሳ ይከፈለኝ በሚል በሰንደቅ ጋዜጣ በመሰረተው የፍትሐብሔር ክስ መረታቱ ተነገረ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ቂርቆስ ምድብ ሁለተኛ ፍትሐብሔር ችሎት በከሳሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤትና በተከሳሽ የሰንደቅ ጋዜጣ ዋና አዘጋጅ አቶ ፍሬው አበበ መካከል በስም ማጥፋት ክስ ጉዳይ የነበረውን የፍትሐብሔር ክርክር ሲመለከት ቆይቶ ሚያዝያ 17 ቀን 2009 ዓ.ም ፍርድ መስጠቱ ተሰምቷል። ፍርድ ቤቱ የግራና ቀኙን ክርክር በመመርመር በቤተ ክርስቲያን ላይ የደረሰ የስም ማጥፋት የለም፣ ስለዚህም ተከሳሹ አቶ ፍሬው አበበ የሚከፍሉት ካሳ አይኖርም በማለት ተከሳሽን በነጻ አሰናብቷል ሲል ሐራ ዘተዋህዶ ዘግቧል። ለክሱ መነሻ የሆነው በሰንደቅ ጋዜጣ ረቡዕ መጋቢት 21 ቀን 2008 ዓ.ም ፓትርያርኩ ለኢትዮጵያ የደህንነት ለምእመናን የደህንነት ስጋት በሚል ርዕስ በዲያቆን ዳንኤል ክብረት የተጻፈውን ጽሑፍ ጋዜጣው በማተሙ ምክንያት ሲሆን በጠቅላይ ቤተ ክህነቱ ጽሑፉ የፓትርያርኩን መልካም ስምና ዝና ያጠፋ ነው በማለት ዋና አዘጋጁ የ100,000 ብር የህሊና ጉዳት ካሳ እንዲከፍላቸው ክስ መመስረታቸው ነው ብሏል ጋዜጣው። ተከሳሽ ለፍርድ ቤቱ ካቀረባቸው የመጀመሪያ ደረጃ መቃወሚያዎች መካከል የጠቅላይ ቤተ ክህነት ጽሕፈት ቤት ፓትርያርኩን ወክሎ የስም ማጥፋት ክስ ሊመሰረት አይችልም አያገባውምም በሚል ያቀረበውን መቃወሚያ ፍርድ ቤቱ ተቀብሎ በክሱ ውስጥ ፓትርያርኩን የሚመለከት ጉዳይ ወጥቶና ክሱ ተሻሽሎ እንዲቀርብ በሰጠው ብይን መሰረት ክሱን አሻሽሎ አቅርቧል። ፍርድ ቤቱ በክሱ ላይ ግራና ቀኝ ወገኖችን ሲያከራክር ከቆየ በኋላ ተከሳሽ በጋዜጣው ላይ ያቀረበው ጽሑፍ የስም ማጥፋት ይዘት የለውም፣ በዚህም ምክንያት የሚከፈለው ካሳ የለም በማለት ውሳኔ ሰጥቶ ጋዜጠኛውን በነጻ አሰናብቷል። ቀደም ሲል የፌዴራል የመጀመሪያ ፍርድ ቤት ቂርቆስ ምድብ ሁለተኛ ወንጀል ችሎት በጠቅላይ ቤተ ክህነቱ የቀረበለትን የስም ማጥፋት ወንጀል ክስ ሲመለከት ቆይቶ ጥር 17 ቀን 2009 ዓ.ም በሰጠው ውሳኔ የጠቅላይ ቤተ ክህነቱን ክስ ውድቅ በማድረግ ጋዜጠኛ ፍሬው አበበን በነጻ እንዳሰናበተ መዘገባችን ይታወሳል። የሚሉት የዛሬ ዜናዎቻችን ነበሩ። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ ከአማራ ድምጽ ራዲዮ። ገና ያንቺ ወርዘ አዎ በልጆች ጽናት ከብራለሽ ገና ካሁንም ማለሽ ጀግና ጎበዝ ለክብሩ ለአገሩ ጦር የሚመሰጥ እናሳርም ካሁንም ማለሽ ጀማሰጥ ልክን በማይሳው ቃልማ የናወጥ እናሳርም ተማምሏል ጓንዳ ጓንዳ ተማምሏል ሀገሬን ወገኔን አላስመካም ብሏል ተማምሏል ጓንዳ ጓንዳ ተማምሏል ሀገሬን ወገኔን አላስነካም ብሏል ባንታ የጥቁር አባት ያልተገዛ ለነጭ እንግዲህ ወንደና የለም የሚፈነጭ የሰው የማልፈልግ ራሴን የማልሰጥ እኔ ጎንደሬ ነኝ የማልመጠመጥ። የሞረሽ ወገኔ የአማራ ድርጅት የዳላስ ቴክሳስ ቅርንጫፍ የፊታችን እሁድ ከድርጅቱ ሊቀመንበር ከአቶ ቴክሌሻውና ከአክቲቪስት ሄኖክ የሽትላ ጋር አብሮ ለማሳለፍ
ዝግጅቱን አጠናቆ የአማራ ተወላጆችንና የአማራ ወዳጆችን በቦታው እንዲገኙለት ጥሪ አስተላልፏል። ውድ ወገኖቻችን የአማራ ድምጽ ራዲዮና ቴሌቪዥን ፕሮጀክት ኡን ለማድረግ በየከተማው በሚደረጉ ዝግጅቶች ላይ ዳላስ ካውንትረስ ከፍተኛውን ሚና እየተጫወተ ይገኛል። እንደተለመደው አሁንም የፊታችን እሁድ ኤፕሪል 30 ቀን 2017 ዓ.ም ተመረጠ በዳላስ በሚደረገው ያስተዋጽኦ ምሽት ላይ ተገኝተው ወገናዊ ድጋፎን ያደርጉ ዘንድ በክብር ተጋብዘዋል። በመላው ዓለም ለሚገኙ የአማራው ልጆችና ደጋፊዎች የአማራው ድምጽ ከፍ ብሎ እንዲሰማ የበኩሎን ያድርጉ። የምንገናኘው ደብል ትሪ ሆቴል ባይ ሂልተን ዳላስ ቴክሳስ ሲሆን አድራሻው 1981 ኖርዝ ሴንትራል ኤክስፕረስ ዌይ ሪቻርድሰን ቴክሳስ መሆኑን ማሳወቅ እንወዳለን። ለበለጠ መረጃ በስልክ ቁጥር 202-677-0094 ወይም 918-971-8165 በቴክስት ደግሞ 469-250-5521 ላይ ታገኙናላችሁ። ቁጥሮቹን እንደገና ደግማችኋለሁ። ለበለጠ መረጃ በስልክ ቁጥር 202-677-0094 ወይም 918-971-8165 በቴክስት ደግሞ 469-250-5521 ላይ ታገኙናላችሁ። የምንገናኝበት ሆቴል ደብል ትሪ ባይ ሂልተን ዳላስ ቴክሳስ ሲሆን አድራሻው 1981 ኖርዝ ሴንትራል ኤክስፕረስ ዌይ ሪቻርድሰን ቴክሳስ መሆኑን ማሳወቅ እንወዳለን። ሞረሽ ወገኔ የአማራ ድርጅት የዳላስ ቅርንጫፍ። ክቡራትና ክቡራን አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። በኤፕሪል 22 ቀን 2017 ዓ.ም ተመረጠ የተጻፈ የቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ዓለም አቀፍ ማህበር ለአማራ ድምጽ ራዲዮ ባለበት የሚል ደብዳቤ ደርሶናል። ይህን ደብዳቤ እንደሚከተለው እናቀርባለን። ታሪክ ሰሪው ሰፊው ህዝብ ነው ይባላል። ካለፈው ስርዓት መፈክሮች ውስጥ ዘመን ሊሽረውና አዲስ አመለካከት ሊቀይረው ያልቻለው እውነታ ይህ ታሪክ ከተተኛ ባለቤት ህዝቡ መሆኑን የሚጠቁም መሪ ቃል አንዱ ነው። ዛሬም ቢሆን ያለ ሰፊው ህዝብ ተሳትፎ ታሪክ ሊከናወን አይችልም። ልብ ብለን ካስተዋል ታሪክ የሚዘገብበት አግባብ ግን ከዚህ እውነታ ባፈነገጠ መልኩ ነው። የኛም የቀድሞ ሰራዊት አባላት ለሀገራችን የከፈልነው አኩሪና አንጸባራቂ ገድሎች ከታሪክ ሰሪው ጀግናው ሰራዊት እጅ ካለምንም እፍረት ነጥቀው ለባንዳው ግንጣይ አስገንጣይ ወንበዴ ተዛብቶ መሰጠቱ የዘመናችን ታሪክ ይቅር የማይለው ክህደት ነው። ዘረኛው የወያኔ አገዛዝ የሀገራችንን በትረ ስልጣን እስከጨበጠበት እስከ 1983 ዓ.ም ድረስ የነበረው የኢትዮጵያ መከላከያ ሰራዊት በመስኩ ልምድ ችሎታና ዕውቀት ባካበቱ ባለሙያዎች የተሞላና የሀገርን ዳር ድንበር ከመጠበቅ ባሻገር
ለወገናቸው ማህበራዊና ኢኮኖሚያዊ ደህንነት ቀና አመለካከት ባላቸው አገር ወዳዶች የተገነባ ሰራዊት ነበር። ይህ የቀድሞ ሰራዊት ጀግንነት ደግሞ እንደ ተረት ባፍተነግሮ የሚያበቃ ሳይሆን በመተማ በአድዋ በማይጨው በወልወል በፊልቱ በጎዴ በካራማራ በኤርትራ ተራሮችና በርሃዎች ጀግንነቱን ያየ ጠላቶቹም ቢሆኑ በገሃድ የመሰከሩለት ጀግና ሰራዊት ነው። እንዲሁም በዓለም አቀፍ ዘማችነት በኮሪያና በኮንጎ ምድር ሰላም ለማስከበር በተሰማራባቸው ግንባሮች ዝናን ያተረፈና የኢትዮጵያንነት ጀግንነት ለዓለም ሕዝብ በድጋሚ ያስመሰከረ ሰራዊት ነበር። በ1966ቱ ህዝባዊ አብዮት ሲነሳም የነበረው የኢትዮጵያ መከላከያ ሰራዊት በስልጣን ላይ የነበረው መንግስት የደሞዝ ጭማሪ አድርጎለት ከህዝባዊ ወገንተኝነት ሊያዘናጋው ሲሞክር ሎሚ ተራተራ እኛስ አገኘን ሲቪሉን አደራ ብለው የህዝብ ወዳጅነቱን ያረጋገጠ አገር ወዳድ ሰራዊት ነበር። የኢትዮጵያ ቀድሞ ሰራዊት አባላት ከራስ ዝናና ጥቅም ይልቅ የህዝብንና የሀገርን ጥቅም ያስቀደሙ እንደ ጀነራል መንግስቱ ናይነት ለውጥ አራማጆች የሰራዊቱ መሪዎች ነበሩ። የኢትዮጵያ የቀድሞ ሰራዊት ከመስረታው ጀምሮ እስከ 1983 በሃያላን መንግስታት ደጋፊነት በሻቢያና በወያኔ አስፈጻሚነት እስከ ተበተነ ቀን ድረስ ዋናው ግቡ የነበረው የሀገርን ዳር ድንበርና የህዝብ ነጻነት ከወራሪ የመጠበቅ ዓለም አቀፍ ግዴታዎችን መወጣት ነበር። ለምሳሌ የቅርቡን እንኳን እንመለከት። ብሪተኛው የዚያድ ባሬ ወራሪ መንግስት ሀገራችን በወረረበት ወቅት ሰራዊቱ ወረራውን ለመቀልበስ ህዝቡን በማስተባበር በሶስት ወር በማይሞላ ጊዜ ውስጥ ብቻ ከ300,000 ህዝባዊ ሰራዊት አሰልጥኖና ይዞ በመዝመት ለ17 ዓመት ዝግጅት አድርጎ ሀገራችንን የወረረውን የዚያድ ባሬን ሰራዊት በሰባት ወራት ውስጥ ከሀገራችን ጠራርጎ ያስወጣ በደሙና ባጥንቱ ሀገሩን ያስከበረ ጀግና ሰራዊት ነበር። ሁለት የሀገራችን ታላቅነት የማይሹ ሀያላን መንግስታትና የአረብ ሀገራትን ተልእኮን ተቀብለው ሀገራችንን ለመበታተን የተነሱት በሻቢያና በወያኔ በተከፈተው ረጅምና እልህ አስጨራሽ ጦርነት ከ30 አመታት በላይ የዛሬው ውድቀት እንዳይመጣ ሲል ለሀገሩ ደሙንና አጥንቱን የከሰከሰ ሰራዊት ነበር። 3 ይህንን የቀድሞ የኢትዮጵያ ጦር በወያኔና ተባባሪዎቹ በ1983 ዓመተ ምህረት ያለ ስሙ ስም ሰጥቶ ካፈረሱ ከ10 አመት በኋላ እንኳን በ1991 ዓመተ ምህረት የወያኔ መንግስት ከኤርትራ ጋር ጦርነት በገባበት ወቅት ይህ በወያኔና ተባባሪዎቹ ያፈረሱትን አስረው ያስቀመጡት ሰራዊት እናት ሀገር ትፈልጋለች ተነስ ተዋጋ ተብሎ ሲጠየቅ ቂም ሳይዝ ከድሮም አላማው የሀገሩ ዳር ድንበር ማስከበር ስለነበር ጥሪውን ያለማመንታት ተቀብሎ በመዝመት የሰሜን ሀገራችንን ዳር ድንበር ለማስከበር ግንባር ቀደም ተሳታፊ ነበር። ከድል በኋላም ወያኔ እንደለመደው ከ2000 ዓመተ ምህረት ጀምሮ 4000 ብር የሚደርስ ጦታ በመስጠት ዳግም በጭካኔ የበተነው ሰራዊት እንደነበር የቅርብ ጊዜ ትዝታ ነው። ወያኔና ተባባሪዎቹ ይህንን አገር ወዳድ የሆነ ፕሮፌሽናል ሰራዊት በትነው ነው ለአንድ ድርጅት ጥቅምና ዝና በቆመ ፊደል ባልቆጠሩና ሙያዊ ብቃት በሌላቸው መሃይሞች የተመላ መከላከያ ሰራዊት የተካው። ዛሬ ህዝባችን ከፋፍሎ ሀገራችን ለባዕዳን ለመስጠት እቅድ ይዞ የሚንቀሳቀሰው ዘረኛውና አምባገነን ወያኔን ለማስወገድ በሚደረገው በዚህ እልህ አስጨራሽ ትግል ውስጥ ተወልዶ ሀቅንና እውነትን አንግቦ ለተነሳው የአማራ ድምጽ ራዲዮ ጎን መቆማችንን ለመግለጽ ያህል ይህን የገንዘብ ድጋፍ በቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ዓለም አቀፍ ማህበር ስም ስናበረክት ለወደፊቱም በማንኛውም መስክ ከጎናችሁ መሆናችንን በማረጋገጥ ጭምር ነው። የኛም የቀድሞ ሰራዊት አባላት ለሀገራችን የከፈለው አኩሪና አንጸባራቂ ገድሎች ከታሪክ ሰሪው ጀግናው ሰራዊት እጅ ካለምንም እፍረት ነጥቀው ለባንዳው ገንጣይ አስገንጣይ ወንበዴ ተዛብቶ መሰጠቱ ቢያሳዝነንም ዛሬም እንደ ትላንቱ በባንዳዎች የተቀማነውን ታሪካችንንና በወያኔ መዳፍ የወደቀችውን ሀገራችንን ለማዳንና ታሪኳን በወርቃማው ቀለም መልሶ ለመጻፍ ከህዝባችን ጎን ተሰልፈን የራሳችን ሙያዊ ግዴታ ለመወጣት መዘጋጀታችንን በዚህ አጋጣሚ ስናስረግጥ በኢትዮጵያዊነት ስሜት ነው። ከቀድሞ የኢትዮጵያ ጦር ኃይሎችና ፖሊስ ሰራዊት ዓለም አቀፍ ማህበር ኢትዮጵያ
በጀግኖች ልጆቿ ተከብራ ለዘላለም ትኖራለች። ግልባጭ የቀድሞ ኢትዮጵያ ጦር ኃይሎች ፖሊስ ሰራዊት ዓለም አቀፍ ማህበር ሊቀመንበር በአሜሪካ ይላል የደረሰን ጽሑፍ። የተከበራችሁ አድማጮቻችን በማዳመጥ ላይ ያላችሁት የአማራ ድምጽ ራዲዮ ነው። Fano, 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 te kuso sina gud, te fari lindeya, lefte gadai, fano nde mekkaya, ere te ubarut, yambar gulo, setto le nafas, Angolo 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 inde kulao inde grisa indao inde grisa yarra folbe demo tenesa fanno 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 ጋር ተልቶ ደማይላት ሩጣሽ የሞረሽ ወገኔ ያማራ ድርጅት የዳላስ ቴክሳስ ክርንጫፍ የፊታችን እሁድ ከድርጅቱ ሊቀመንበር ካቶ ቴክሌሻውና ከአክቲቪስት ሄኖኬሽትላ ጋር አብሮ ለማሳለፍ ዝግጅቱን አጠናቆ ያማራ ተወላጆችንና ያማራ ወዳጆችን በቦታው እንዲገኙለት ጥሪ አስተላልፏል። ውድ ወገኖቻችን የአማራ ድምጽ ራዲዮና ቴሌቪዥን ፕሮጀክት ኡን ለማድረግ በየከተማው በሚደረጉ ዝግጅቶች ላይ ዳላስ ካውንትረስ ከፍተኛውን ሚና እየተጫወተ ይገኛል። እንደተለመደው አሁንም የፊታችን እሁድ ኤፕሪል 30 ቀን 2017 ዓ.ም ተመረጠ በዳላስ በሚደረገው ያስተዋጽኦ ምሽት ላይ ተገኝተው ወገናዊ ድጋፎን ያደርጉ ዘንድ በክብር ተጋብዘዋል። በመላው ዓለም ለሚገኙ የአማራው ልጆችና ደጋፊዎች ያማራው ድምጽ ከፍ ብሎ እንዲሰማ የበኩሎን ያድርጉ። የምንገናኘው ደብል ትሪ ሆቴል ባይ ሂልተን ዳላስ ቴክሳስ ሲሆን አድራሻው 1981 ኖርዝ ሴንትራል ኤክስፕረስ ዌይ ሪቻርድሰን ቴክሳስ መሆኑን ማሳወቅ እንወዳለን። ለበለጠ መረጃ በስልክ ቁጥር 202-677-0094 ወይም 918-971-8165 በቴክስት ደግሞ 469-250-5521 ላይ ታገኙናላችሁ። ቁጥሮቹን እንደገና ደግማችኋለሁ። ለበለጠ መረጃ በስልክ ቁጥር 202-677-0094 ወይም 918-971-8165 በቴክስት ደግሞ 469-250-5521 ላይ ታገኙናላችሁ። የምንገናኝበት ሆቴል ደብል ትሪ ባይ ሂልተን ዳላስ ቴክሳስ ሲሆን አድራሻው 1981 ኖርዝ ሴንትራል ኤክስፕረስ ዌይ ሪቻርድሰን ቴክሳስ መሆኑን ማሳወቅ እንወዳለን። ሞረሽ ወገኔ የአማራ ድርጅት የዳላስ ቅርንጫፍ ከባል እንጀራው ማቴ ተለየ ከባል እንጀራው ማቴ ተለየ እንዳት ቢያኩኩ ሲነጋታይ ሲነጋታይ ፋኑ ፋኑ ረተውበሉት ረተውበሉት ያም ባለብሎ ሰጠው ለነፋስ አንጓሎ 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 ፋኑ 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 አለች ስንናርጋትና ስንናርጋትና እንዳል ብዙ መጣ ማለቷ ቀረና ማለቷ ቀረና ፋኑ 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 የምርተኳሹን
إني أسناوك زنار بكفيل ماندي باليكو فانو وزت بي لبي اندجي بينا علو التاليشيم يتور بافنا ጋንስ ያለ መብራት እንደ ተሳስራ ብለን ሀምሌት ማት ኳላልፎ ያጁ ለናት ማይገባት አድጋ ቸመንድገስ ድደርሽ ከሰማይ ሽቅብ ያይሻቸው አንቺ ሲያሽከለ በለኝት መንሳፈ በተራ ተራቱ ድህነት ማማከ ላማለይ በሰማይ ችግራ መደ በተስፋትን ሰክርስ ታስተ ነጎል እንደምሰነበታችሁ ፕሮግራማችን ተከታታዮች ሞረሽ ለምን የሚለው ዝግጅታችን በዋናነት በአማራው ነገር ላይ ደረሰውንና እየደረሰ ያለውን የዘር ማጽዳትና የዘር ማጥፋት ማስረጃ ያጠቀሱ ለአማራው ነገር ማሳወቅ እንዲሁም ራሱን ከመደርስበት በደልና ግፍ እንዲከላከልና ዘለቀታ የሆነ ሰብአዊም ይሁን ፖለቲካ መብቱን አስከብሮ ለዘለቀታው ከሁሉም ኢትዮጵያ ጋር በሰላም እንዲኖር ማስቻል ነው። በታጅም በአማራውም ሆነ በሌሎች ነገዶች መካከል ኢትዮጵያ ከተፈጠረች በጊዜ አንስቶ ስካንድረስ በተከታታይ ሲወርድ ሲዋረድ የመጣውን የኢትዮጵያና ኢትዮጵያዊነት መገለጫ የሆኑ የወለስ ሴቶችን ተቋሞችን ተጠብቀውና ዳብረው ሁሉም የኢትዮጵያ ነገዶችና ጎሳዎች ሃይማኖቶችና መለካከቶች በእኩልነት የሚታዩበት መቻቻል መከባበርና መደጋገፍ የሰፈነባት ኢትዮጵያን ሁን ለማድረግ ግንዛቤ መፍጠር ነው። ሰሞኑን በአዲስ አበባና አካባቢዎች የሚታየው ከፍተኛ የሆነ በጦር ሰራዊት በፖሊስና በነጭ ለባሾች የተታጀበ ጥብቅ ፍተሻና ቁጥጥር ከወትሮ በተለየ ሁኔታ እየተደረገ ያለበት ሁኔታ ነው ያለው። ይህ ውጥረት የወያኔን መንግስት አጣብቂኝና ጭንቀት ውስጥ መግባቱን የሚያመላክት ሁኔታ ሲሆን የኛንም ትኩረት የሳበው የወያኔ ስርዓት ውጥረት ውስጥ መግባቱ ሳይሆን እንዲህ አይነት አጣብቂኝ ውስጥ ሲገባ እንደለመደው የተለያዩ ድራማዎች እንደሚሰራና ህዝቡም የዚህ ድራማ ሰለባ እንደሆነና ወያኔ ሊሰራቸው ይችላል ተብሎ የሚገመቱ ድርጊቶችን ከወዲሁ እንዲያስብ ራሱን አንቅቶ እንዲጠብቅና ጥንቃቄ እንዲያደርግ ነው። የወያኔ መንግስት ከዚህ በፊት አጣብቂኝ ውስጥ በገባ ቁጥር የህብረተሰቡን ሐሳብ ለመስረቅ የተለያዩ ድራማዎችን መከወኑ የስርዓቱ ተፈጥሯዊ መገለጫ መሆኑን ጠንቅቀን ስለምንረዳና ድራማዎቹም እንደ ወቅት ፖለቲካ ትኩሳት መጠን ቢላዩም ድራማዎቹ ግን ተመሳሳይነት እንዳላቸው ብዙ ማሳያዎች መጥቀስ ይቻላል። ለምሳሌ የገበያ ቦታዎችን ማቃጠል፣ በየትምህርት ተቋማት ውስጥ የጎሳ ግጭት እንዲነሳ ማድረግ፣ በቤተ እምነቶች ላይ እሳት መለኮስና በተለያዩ ቦታዎችና አካባቢዎች ላይ የቦምብ ፍንዳታዎች በማድረግና ህዝብን በመጨረስ የታወቀና የተካነ ስርዓት እንደሆነ ነው። የወያኔ መንግስት እነዚህን ከላይ የተዘረዘሩትን ድራማ ሲከውን ብዙ አላማዎችን አንግቦ ነው። በዋናነት ግን የስርዓቱን እድሜ ለማራዘምና ሊያስራቸውም ወይም ሊገላቸውም የሚፈልጋቸውን ግለሰቦችን ወይም ቡድኖች ላይ የህግ ከለላ ምክንያት ለመፍጠር ሲሆን ድብቁና መሰሪው ዓላማ ግን ህዝቡን ከህዝብ ለማራራቅ አብሮ በመኖር ያካበተውን የማህበራዊ ሁን የኢኮኖሚ ጥቅምን ማቆምና ማፈናቀል ነው። በተጨማሪም ለኢትዮጵያ አንድነትና ተምሳሌት የሆኑ መገለጫዎችን በልማት ስም ማጥፋት ሲሆን እንደ ምሳሌ በቅርቡ የቀላል ባቡር መገናኛን ዘረጋለን በሚል ያውነ ጴጥሮስን ሃውልት ከቦታው አንስቶ የነበረ ቢሆንም የኢትዮጵያ ህዝብ ባደረገው አላሰለሰ ጥረት በአገዛዙ ላይ ጫና በመፍጠሩ ያውነ ጴጥሮስ ሃውልት ከታሪካዊ ቦታው እንዲመለስ ተደርጓል። በወቅቱም ብዛት ያላቸው በከተማ አድገት ዘርፍ በመያቸው ታዋቂውን ግለሰቦችም በዚህ ጉዳይ ላይ አስተያየት ሰጡም እውነት ለማታስቡ የተደረገ ነገር ቢሆን ኖሮ ያውነ ጴጥሮስንም ሆነ ሌላ ታሪካዊ ቦታዎችን ሳይነካ የባቡር ሀዲዱ መስራት እንደሚችል ሲያስረዱ መስማታችን የቅርብ ጊዜ ትውስታ ነው። ውድ አድማጮቻችን ቀጥሎ የሚቀርብላችሁ ዝግጅት የከተማ ልማት በሚል ሰበብ
አዲስ አበባ የሚገኘው ያጼ ምኒልክ ሐውልትን ለማፍረስ የነበረ ቅድን በመቃወምና ህብረተሰቡን አቅቶ እንዲጠብቅ ኢትዮጵያ ውስጥ ሆነ በውጭ አገራት በተለያየ መገናኛ ዘዴዎች የተበተነ ጽሑፍ ነው። አሁንም የወያኔ መንግስት ከውጭም ከውስጥም ጫናው እየበዛበትና ወደ መጨረሻው ሰዓት ላይ መሆኑን በመረዳቱ ህብረተሰቡን ሽብርና ፍራት ውስጥ በመክተት ከመጣበት ጫና ለማምለጥ ወይም የኢትዮጵያ ታሪካዊ ጠላት ሀገራትን የበለጠ ድጋፍ ለማግኘት ማንኛውንም አይነት አስከፊ እርምጃ ሊወስድ ስለሚችል ህብረተሰቡም ይህን ተረድቶ ከምንጊዜውም በላይ በንቃት እንዲጠባበቅ ነው። ይህም በተመለከተ ከዚህ በፊት ሞረሽ ወገን ያወጣውን መግለጫ እንሆ ብለናል። ከፕሮግራማችን ጋር መልካም ቆይታ። ሞረሽ ለምን? ሞረሽ እስኪ ለአንጎራጉር ከማዶ ልጠራ ድምፅ ከተሰማ ካለፈ ጋር የምን ተስፋ መቁረጥ ጉሮሮ አይነቃ ምጠራለሁ ገና ሞረሽ እለዋለሁ ድምፅ ከተሰማ ካለፈ እንዴት ደክማለሁ ከፍሎ ያቃጠለኝ መሄጃ ሳጥቶ ያንገበገበኝ በረመጥ ላይ ቆሜ እንዴት ዝም ላለው የሚያራግብ ሳይሆን የሚያጠፋሻለው ከማማ ወጥቼ ሞረሽ ጮኋለሁ። ሞረሽ ወገኔ የአማራ ድርጅት ማክሰኞ ታህሳስ 1 ቀን 2005 ዓ.ም ቅጽ 1 ቁጥር 5 የዘመናዊት ኢትዮጵያ መስራች የእምቢዬ ምኒልክ ሐውልት ከመፍረሱ በፊት የአፍራሹ አገዛዝ መፍረስ አለበት። ወዳጅም ጠላትም የመሰከረላቸው እምዬ ዳግማዊ አጼ ምኒልክ የዘመናዊት ኢትዮጵያ መስራች ታላቅ አባት መሆናቸውን ነው። አጼ ምኒልክ ገና ከመወለዳቸው በፊት ታላቅነታቸው የተነገረላቸው ናቸው። ከጥንት ጀምሮ በምኒልክ ስም የሚነግስ ኢትዮጵያን ታላቅ ያደርጋል የሚል ትንቢት ነበር። በዚህ ምክንያት ንጉሰ ሳህለ ስላሴ ሊነግሱ በተዘጋጁበት ወቅት ስመ መንግስታቸውን ምኒልክ ለማለት አስበው ነበር። ነገር ግን በዚያን ጊዜ የሰዎችን ወደፊት ጣይ መተንበይ ተሰጦ ካላቸው ሰዎች አንዱ ይህ ስም ለርሶ አይበጅም፣ ስሙ ተገቢ የሚሆነው ከልጆ ከኃይለ መለኮት ለሚወለድ ነው ተብለው በመነገራቸው ስሙን ሳይጠሩበት መቅረታቸው በትውፊት ይነገራል። የዘመኑ ታሪክ ጸሐፊዎችም ይህንኑ በመጽሐፍቶቻቸው አስፍረዋል። ያጼ ዮሐንስ ለማዳ አንበሳ ከጌታው ከርቶ ለርሳቸው አድሮ መንገድ መሪያቸውም ሆኗል። ነገሩ እንዲህ ነው። የኢትዮጵያ ታሪክ መዛግብት እንደመዘገቡት ጆሮ ከአያት ያረጃልና በሰሚ ሰሚ እንደሰማነው ምኒልክ በ1848 በአጼ ቴዎድሮስ ተማርከው መቅደላ በግዞት ለ10 አመታት ያህል መቆየታቸው ይታወቃል። ሰኔ 24 ቀን 1857 ዓ.ም ከባድም ዝናብ በመቅደላና በአካባቢው ይጥላል። በዝናቡ ክብደት የተነሳም የአምባው ጠባቂዎች የጥበቃ ቦታቸውን ትተው በአካባቢያቸው በሚገኙ ቤቶች ይጠለላሉ። ከዝናቡ ጋር ተያይዞ የዱር አንበሳ ወደ አምባው ይመጣል። የአንበሳውን መምጣት የተመለከቱ የአምባው ጠባቂዎች በእሱ ላይ የእሩምታ ተኩስ ይከፍታሉ። በዚህም በአምባው ውስጥ የተለየ ግርግር ይፈጠራል። ለረጅም ጊዜ ከእስር የሚያመልጡበትም ሁኔታ ሲያመቻቹ የቆዩት ምኒልክና አብረዋቸው ያሉ የቅርብ ዘመዶቻቸው ይህንን ግርግር በመጠቀም ቆቂት በተሰኘችው በር በመውጣት ወይዘሮ ወርቂት ከምትቆጣጠረው ግዛት ይገባሉ። ወይዘሮ ወርቂት ልጇ በቴዎድሮስ እስር ቤት ስለነበር ምኒልክን አስራ በመያዝ ምኒልክን መደራደሪያ ለማድረግ በማሰብ እንዲታሰሩ አደረገች። አከታትላም ለቴዎድሮስ ልጄን የሚፈቱልኝ ከሆነ ምኒልክን አስሬ ላስረክቦ የሚል መልእክተኛ አላከች። ሆኖም በምኒልክ ማምለጥ የተናደዱት ቴዎድሮስ በአምባው ታስረው የነበሩትን 41 እስረኞች የወርቂትን ልጅ ጨምሮ ገድለዋቸው ስለነበር መልእክተኞቹ መቅደላ ሳይደርሱ የወርቂት ልጅ መገደሉን በመስማታቸው ተመልሰው የሆነውን ለወርቂት ነገሩ። ወርቂትም ይህን እንደሰማች አዝና ይህ ሰው እግዚአብሔር ያልተለየው ነው፣ ገንዘቡንም መልሱ፣ እርሱንም በክብር አምጡልኝ አለች። በመጣላትም ጊዜ የሸዋ ሰው አውራህ መጥቷልና ደስ ይበልህ ብላ አዋጅ አስነግራ በአጃቢ ወደ አሊቢኮ እንደላከቻቸው ይታወቃል። ምኒልክ ሸዋ ገብተው ተቀናቃኞቻቸውን አስገብረው ምኒልክ ንጉሰ ነገስ ዘኢትዮጵያ ዘአዳል ወጋላ የሚል ማህተም አሰርተው የመሀልና ደቡብ ኢትዮጵያ አዛዥ የመሆናቸው ጉዳይ ለአጼ ዮሐንስ ስልጣን ምቹ ሆኖ አልታየም። በመሆኑም አጼ ዮሐንስ ምኒልክን ለማስገበር በ1870 ወደ ሸዋ ዘመቱ።
የምኒልክ ሰራዊት በብዙ መልኩ ከዮሐንስ ጋራ መሳ አለመሆኑን በማየት ምኒልክ ያላንዳሽ ጦርነት ከዮሐንስ ጋር ልቼ ላይ በመገናኘት ምኒልክ የኢትዮጵያ ንጉሰ ነገስት የሚለውን ማረግ ሊተው የሸዋ ንጉስ እንዲባሉ ዮሐንስ የኢትዮጵያ ንጉሰ ነገስት ሊሆኑና ምኒልክ ለዮሐንስ ሊገብሩ ስምምነት አደረጉ። ከስምምነቱ በኋላ አጼ ዮሐንስ መጋቢት 25 ቀን 1870 ከልቼ ተነስተው ወደ ደራ ሲጓዙ ያስከተሉት ለማዳ አንበሳ አልንቀሳቀስም ብሎ ይተኛል። ያንበሳው አሰልጣኝ ጉዳዩን ለዮሐንስ ይናገራል። እርሳቸውም አሞት ይሆናል ተው በማለት ሰራዊታቸውን መርተው ወደፊት ሄዳሉ። ከአጼ ዮሐንስ ጋር አልሄድም ያለው አንበሳ ከተኛበት ተነስቶ ከምኒልክ ሰራዊት ጋር በመቀላቀል ከንጉስ ምኒልክ ፊት ለፊት መጓዙ ታውቋል። እነዚህ ሁኔታዎች ሲጤኑ ለምኒልክ ከእስር መውጣት ምክንያት የሆነው ዝናብና የዱር አንበሳ ከዮሐንስ ቀጥሎ የኢትዮጵያ መሪ ሊሆኑ የሚችሉት ምኒልክ መሆናቸውን የራሳቸው ያጼ ዮሐንስ ለማዳ አንበሳ ወዶ መግባቱ ምኒልክ እንኳን ሰው አንበሳ የሰገደላቸው ናቸው ቢባል ውሸት የሚሆነው ምኑ ላይ ነው? ከዚህ በኋላ ምኒልክ በግራይን ጦርና በኦሮሞ ወረራ ምክንያት ኢትዮጵያዊ የአንድነት ስሜቱ ላልቶና ወይቦ የነበረውን የደቡብ የምዕራብና የምስራቅ ኢትዮጵያን ልዩ ልዩ ነገዶችና ጎሳዎች እሺ ያለውን ያባቱን አገር እየፈቀዱ በሰላም እንብ ያለውን በኃይል ያንበረከኩ የጥንት ያባቶቻቸውን አገር መልሰው ማዋሃዳቸው ይታወቃል። በ1880 ላይ አጼ ዮሐንስ መተማ ላይ ከድርቡሾች ጋር ባደረጉት ጦርነት ህይወታቸው ሲያልፍ ምኒልክ የኢትዮጵያ ብቸኛ ሀያል ስለነበሩ ያለብዙ ግርግር የፖለቲካ ስልጣን ባለቤት በመሆን ኢትዮጵያን ወደ ዘመናዊነት ያሸጋገሩ ብቻ ሳይሆኑ የአውሮፓን ቅኝ ገዢ ኃይል በ1888 አድዋ ላይ ድል በመንሳት የቅኝ ገዢዎችን ቅስም የሰበሩ ብቸኛው መሪ ናቸው። በዚህ ማድራጎታቸው ኢትዮጵያ የአፍሪካ የነጻነት ቀንዲል እንድትባል ያስቻሉ ብቻ ሳይሆኑ የዘመኑ ሀያላን መንግስታት የነበሩት እንግሊዝ፣ ፈረንሳይ፣ አሜሪካ፣ ጣሊያንና ቤልጅየም በአፍሪካ ብቸኛዋ ነጻ ሀገርና መንግስት መሆኗን አምነው ተቀብለው የዲፕሎማሲ ግንኙነት እንዲመሰረት ያደረጉ ናቸው። በዚህም የኢትዮጵያን ውርድና ቁመት ከሀያላኑ ጋር ተደራድረው የወሰኑ ናቸው። ይህም ብቻ አይደለም። ዳግማዊ አጼ ምኒልክ ዘመናዊ ትምህርት፣ ኤሌክትሪክ፣ የቧንቧ ውሃ፣ ባቡር፣ አውቶሞቢል፣ ማተሚያ ቤት፣ ባንክ፣ ሆቴል፣ ስልክ፣ ፖስታ፣ ሆስፒታል፣ ፋርማሲ፣ ጋዜጣ፣ ፎቶግራፍ፣ የባቡር ሀዲድና ጥርጊያ፣ የመኪና መንገድ፣ የጽህፈት መኪና፣ የእህል ወፍጮ፣ ከሁሉም በላይ ዘመናዊ መንግስት ቢሮክራሲን ለመጀመሪያ ጊዜ ያደራጁ ናቸው። በኢትዮጵያ የመጀመሪያው የመኪና አሽከርካሪ እርሳቸው መሆናቸውን ስንቶቻችን እናውቅ ይሆን? ምኒልክ በዚያን ጊዜ ቀርቶ ዛሬ እንኳን ለብዙዎች አእምሮ እንግዳ የሆነውን በሰው ልጆችና በሃይማኖት እኩልነት በጽኑ የሚያምኑ ሰብአዊ መሪ ስለነበሩ ህዝባቸው እምዬ ምኒልክ ሲል ይጠራቸው እንደነበር ይታወቃል። ምኒልክ ደግ፣ ሩህሩህ፣ ቸር፣ አስተዋይ፣ አርቆ ተመልካች የነበሩ መሪ ቻ ሳይሆኑ የአባትነት መንፈስ በላያቸው ላይ ያረበበባቸው እንደነበሩ ያያቸው ሁሉ የመሰከሩላቸው ናቸው። አጤ ምኒልክ ከማንም በፊት በሰው ልጆችና በሃይማኖት እኩልነት ያምኑ እንደነበሩ በዘመነ መንግስታቸው የተጻጻፏቸው ደብዳቤዎች ያረጋግጣሉ። የካቲት 8 ቀን 1902 ዓመተ ምህረት ለጅማው አባ ጅፋር እንዲህ ሲሉ ጽፈዋል። ይድረስ ከአባ ጅፋር ይህንን የደንብ ወረቀት ጽፈንልሃል። ከጃንጃሮ ወደ አንተ ሀገር የመጣውን ጋላ እንግዲህ ከእጄ ከገባልኝ ብለህ ጭቡ አድርገህ ባሪያዬ ነህና አንተም ልበድልህ፣ ልጅህንም አምጣ እንደ ከብት ልሽጠው ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶች ልጆቹ ካንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ እድሜ ይሰጣል። ደግሞ እንደወደደበት እተመኘው ቦታ ላይ ይቀመጥ እንጂ ካንተ አገር ተነስቶ ወደ ጃንጃሮ ቢሄድ፣ ወደ ሌላም ወደ ወደደው አገር ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጃሮው ሰው የሌላም አገር ሰው አንተን ወዶ ወደ አንተ አገር ቢገባ የጃንጃሮም ገዥ ሌላውም ገዥ ሁሉ የኔ ዜጋ ነው ብሎ አያያዝ። ደሃው ወደደው እተመቸው ቦታ ይደር። ጳውሎስ ኞኞ በ1984 ከጻፈው ከገጽ 33 እስከ 34።
بلیلا بکل یه دب در بلیلا باج فار کم از آفات شو خلاص تامت کدام مبلو یک کاتیت هزت اینکن عصرازت این زیرو زیرو عمت هم رد یه باری عن نقد یه میاسک روا جو جان بر یا واجون فرینگر اندیه میلنو یه باری عن نگر عت شد عت جذابیه هزیک کدام باج اسکل کیه نبر عنتا گن وست است امشات کن مجزات نیمات تهونگ یلوکونم بدار بدار یالو میستونم لجونم میشات جمر مالت سما آهنم بدار اگر بلیل آمگر بیهون برای مشت نامگذات توی انجدی برای ست شت ست کزیت گنجسو اسکز مده درس یاسر کسرال میسراسو ست اهلو آولوس نیونیون دس آفو باس رازت این سمانیارات کجت سلاسوس اسکز سلاسارات از امنیلیک بسواج اکول نتیس انامنتی نبرات چومهونوی میتاییو بارن نتن بمکل کلات چو بچاسه هون هلا چنم یک زیاب هیر بارو چنن سیلوی اصف فروت کال سو بسولای گیتالی هونن دمائی چل هلوم با اندام لاکی تفتاره بارن نتو لفتاریون جی لکوی تفتاریون دالونه میاسکن الزبنو منلیک کسواج اکول نتالفو با همانو تکول نتی میامنون نا یهن نمس بسلت انزمنات چو تک باره ایدر رگونده نبرو بگلز اتاوگان ویل بیت باله تا گواش رودولف هایک ادرس تا گوزو باسرازت اینزت اناسوست باسات تا مومز آفو بطرف یالو سووچ منیلیک ترو سوندهونه اوکالو منیلیک هلوم سو با هایمانو تو یدر سلالن نا به هزبو محال عدلو نا یه هایل سراسل مایسرایو دو تال سیل با اکال یا یون نا تتک امیو چوینه گروتن صفوال ین زیهن دمروت ایتنو منیلیک امیاسن یاچو داغمای از این منیلیک به نزین نام سلسله چاچو سماچو بیت نیام معلم گلتون دیگرنا اندی تاوق هنر. بازیمی تنسا ببرکات او چی آفریکا مدینا به سماچو منگروش تسلی مال. یگوارود قبل یلیت من کرای هنر لندیلو هنو بازی آن زمان کان یا اروپانک اینگاج هایل بد اور هایل درن مادرکارتو لمعت اماس به میچالب بد بنا بر بد وقت کنیگاجون هایل فیل لفیت قدمو دلینا سونا که تو پیالفو لافریکا نس آنت برهانی بر رو یا جگنو جگنا یه تو پیانه بر آندنت با اکونومی و بتساس سر زمانهای درجات مسیرتیت آلو تفرتو سهون تودون نتفکر تو کبارین بر رو یه زمان آیت یه تو پیام سرچ آباد بتاریک ماست شانت به سماچی می‌تروت هک آموزش، اند هوسپیتال، اند ولتینگ درجات مرتبیت نه، آرده گرگیس فلفیت، بلجاتچو بنگستان گستات، زودی تو منیلی که تسرالاتچو هاولتنو. یا هاولتون تاریکی تکتات تلمانم سوندمی او کاو، هاولتی تسرعو جرمنو. یه تسرابت کوس نهاسی هون سریو هرتیله تبال جرمناینو. حاول تو تمرکز ایت کفتو نگست زودی تو کموتو آن دامت بوهلات کم تیولت کن عصرازت این حساست دامت تمرتنو تمرد کوی تکفتوم بالگو رش تفریم کنن نگست با علی وازیمانو یه تو پنس آن نت تگارلو تاریک بمیگن زبسو یمنلی کاول تمحل عدی سوالای مکملت یه تو پنای آفریکا کرد یه تو پهزو جگن نت نیاز یمنلی که مرار بکات گل مسایا با انس آرویت آنیان شلفت ناوردت یک اینگج هایلوش بد کورتاش نافیه هنو بد آفاوت توی من نگر با مهنو سر یه تو پهایلوش نام رابایان گنن مایت فز مایشوم با مهنوم تالیان یادواشم فتل لمک قبل 400 سف فیزیک جت ادرگو هولن تنای هایلون ادراشتو با اسرازت این هستم انت عالم با کل کلو ناباو گزو مستارد گاز چمر کایر بمتکم عدی ساوان سی کتا تر یم جم مره اتفات ایلامو یادرگو یم یمینی لکن هاولتو نبر با مهنوم هم لیارات کن اسرازت این هستم انت هاولتون انستو بطل گرگواد وست قبرو نیویورک تایمز نه ایتالیا نیوزیت سنج گازیت آ اند اروپا و یا کتاتر یکاتیت اسراسوسکن اسرازت این سلاسوس باوت آوتمو سلامنیلی کاول تا کبابر اندیسیل زگبار ایتالیانو چی منیلی کن کاول سیسرکو یتامل کتاتنش لچ آهوالک اسه هز آنول من دمیالک است آلانو چو سیتا یکوت یه نگوس هن مسل سلوس سده چنو آلاچو ان نرسوم کامو سولونی لیلا نگوس اندلیل نگراو نه گرفو آببار رود پاولوس نیونیو اسرازت این سمانه رات. لجوم بد رسه بد بدبان نه یه لینا سبرات تامو متنیاتو تزگبال. یه تاریک هجات آمی هنو یه توپ اندرن تاست ابایی هنن یامری بات اشکیزه هلو یه توپ عیدت مگلچ آی هنو یه ولسی توچ بس اری توپ حیلوی سیکاتلو سیزرفون ناسی ورمو منو رات چگل زنو. یه تکتا تایی نت زاریم بالا ما قارتو یه فاشستو موسولونی ریو تار راماجوچ یه منی لکن هاول تلولت تنیا گیزی لک ابرود سگیج تاچون اتناک کال
በቀደመው ጊዜ ህፃኑ ልጅ የንጉሴ ምስል አትስረቁብኝ ብሎ አለቀሰ። በዚህ ማድራጎቱ ፋሽስቶቹ መጡት። ንጉስ ሞሰለሪ ነው አሉት። በዚህም ተናዶ ታመመ ተኛ። ዛሬ ለምኒልክ ሐውልት መፍረስ ማን ይጠየቅ ይሆን? ማንስ ያለቅስ ይሆን? ማንስ ይታመም ይሆን? ጣሊያን የሚየ ምኒልክን ሐውልት አርቆ የቀበረው የአድዋ ሽንፈቱን ለመበቀል እንደሆነ ለማንም ግልጽ ነው። የዛሬዎቹ ወያኔዎች ሐውልቱን ለማፍረስ ቆርጦ የተነሱትም በምኒልክ ላይ የሚከተሉት ቂሞች ስላላቸው ነው። አንደኛ ወያኔዎች ምኒልክ አማራ ናቸው ብለው ስለሚያምኑ አማራ ደግሞ የትግሬ ቀንደኛ ጠላት ስለሆነ መጥፋት አለበት ብለው ዘራቸውን በጸረ አማራ ወታደራ ደረጃጀት አድራጅተው ለስልጣን የበቁ በመሆኑ የአማራው ምኒልክ ሐውልት በሚገዙት አገር መዲና ላይ ቆሞ መታየት የተነሱበትን የጸረ አማራ ትግል የሚሽርባቸው በመሆኑ ሐውልቱ በልማት ስም እንዲፈርስ ወስነዋል። ሁለተኛ የዘራችን ያጼ ዮሐንስ ስልጣን የቀሙ ምኒልክ በመሆናቸው ምኒልክ በወያኔ ወይም ትግሬዎች ዘንድ የትግሬ አውራ ጠላት ተደርገው ተወሰዱ። በመሆኑ ጠላታችን ነው የሚሉት የምኒልክ ሐውልት እንዲኖር ባለመፈለግ እንዲፈርስ ወስነዋል። ሶስተኛ ምኒልክ የኢትዮጵያን አንድነት በኃይል ያስገኙ የብዙ ነገዶችና ጎሳዎች ያለፈቀዳቸው ያስገበሩ ስለሆነ የነገድና ጉሳዮች ጠላት ናቸው ብለው ወያኔዎች አጥብቀው ስለሚያምኑ ዛሬ አገሪቱ በቋንቋ ተሸንሽናና በወያኔ በላይነት በመተገዛበት ዘመን የምኒልክ ሐውልት የቆሙለት ዓላማ ተጻራሪ በመሆኑ እንዲፈርስ ወስኗል። አራተኛ ወያኔ አገሪቱን እየገዛ ያለው ተወዶ ሳይሆን በኃይል በመሆኑ ምርጫ 97 ልዩ ትምህርትና ተመክሮ ሰጥቶን አልፏል። የኃይል ምንጩ ደግሞ ምራባያን መንግስታት መሆናቸው ይታወቃል። ምራባያኑ ደግሞ ጠንካራ ኢትዮጵያን አይፈልጉም። ምኒልክ የጠንካራ ኢትዮጵያ ምስል ከመሆናቸውም በላይ የነጮች ቅስም ሰባሪ በመሆናቸው ይወዷቸዋል ተብሎ አይገመትም። በዚህም የተነሳ ሐውልታቸው ቢፈርስ እንደሚደሰቱ ይገመታል። አምስተኛ ከሁሉም በላይ ወያኔ የኢትዮጵያን ነባር ታሪክና አንድነት ሽረን በአዲስ መልክ በወያኔ አምሳል መስራት አለብን እየመሰረትናትም ነው ብለው ስለሚያምኑ ነባር ታሪኮችን አፍርሶ ወያኔ ሰራሽ በሆኑ ለመተካት ካላቸው አቋም የተነሳ በልማት ስም ሐውልቱ እንዲፈርስ ወስኗል። ስድስተኛ የምኒልክን ሐውልት ለማፍረስ ሌላው ምክንያት ደጋግመው የወያኔ ባለስልጣኖች እንደተናገሩትና እንደጻፉት አማራና ኦርቶዶክስ ሃይማኖትን ላይመለስ ገድለን ቀብረናል ማለታቸው አይዘነጋም። ይሄ ከሆነ ቁሞ ያስቸግራቸው የምኒልክ ሐውልት በመሆኑ እርሱንም ለመቅበር የተዘጋጁ መሆኑን መገንዘብ አይገድም። እነዚህ ምክንያቶች እውነት ባይሆኑም ማኖሮ በርካታ አማራጮች ያሉ የባቡር ሐዲድ መስመሩን ዲዛይን የሰሩ ሙያተኞችም ልዩ ልዩ አማራጮች ሰጥተዋቸው ያለ በወጭ ምክንያት ሐውልቱ መፍረስ አለበት ከሚል ውሳኔ አይደርሱም ነበር። ወያኔ የጣሊያን ጉዳይ አስፈጻሚና ራሳቸው ደጋግመው እንደነገሩንም ጸረ አማራና ኦርቶዶክስ ሃይማኖት መሆናቸው ሌላው ማሳያ ጭብጥ የፋሲስት ጣር ለሃይማኖታቸውም ለሀገራቸው ነጻነት ሲሉ ህዝቡን ብቻ ሳይሆን ምድሪቱ ጭምር ለጣሊያን እንዳይገዙ ገስተው በግፍ ከመትረየስ ተደብድበው የተገደሉት የሰማዓቱ አቡነ ጴጥሮስ ሐውልትም አማራና ጸረ ቅኝ አገዛዝ በመሆናቸው ብቻ ለመታሰቢያነት የቆመላቸው ሐውልት ልክ እንደ ምኒልክ ሐውልት ሁሉ በልማት ስም እንዲፈርስ ተወስኖበታል። እነዚህንና መሰል የወያኔ ተግባሮች ባንድነት ተጠቃለው ሲታዩ ወያኔ ያማራን ዘሩን ብቻ ሳይሆን ታሪኩንና የኢትዮጵያዊነት የወል መገለጫ የሆኑ ሴቶችን፣ ተቋሞችን፣ አሰራሮችን፣ ግንኙነቶችን ወዘተ ለማጥፋት ሰፊ ዘመቻ የከፈተ መሆኑን የሚያረጋግጡ ናቸው። ሞረሽ ወገኔ ያማራ ድርጅት ይህን አማራንና ኢትዮጵያዊነትን ለማጥፋት ወያኔ ተያዘውን ዘመቻ አጥብቆ ይቃወማል። በመሆኑም በኢትዮጵያ አንድነትና በኢትዮጵያዊነት የምናምን ሁሉ በተለይ ደግሞ ዘርህና ታሪክህ እንዲጠፋ መጠነ ሰፊ ዘመቻ የተከፈተብህ የነገደ አማራ ማህበረሰብ እነዚህ የማንነትህና የታሪክ ፈርጥ የሆኑትን ሐውልቶች ከመፍረሳቸው በፊት የአፍራሹን አገዛዝ ለማፍረስ በየትኛውም አቅጣጫ መንቀሳቀስ ይጠበቅብሃል። ጣሊያን የምኒልክን ሐውልት ሲያፈርስ የንጉሴን ምስል ለምን ታፈርሳላችሁ ብሎ ያለቀሰው ህፃን ዛሬም እኛ የመንፈሳዊና ስጋዊ መሪዎቻችን አባቶቻችን ሐውልት አይፈርስም በማለት ከማልቀስ ባሻገር እስቲ ልንል ይገባል።
كتبابرن دلي انيام هونو ارغت انونا انتبابر عماران كفتس موتفات انتادق فلقة عصرات يتول الداتشن قال كيدانو مورش وغني يا عمارا درجت የአማራ ድምጽ ራዲዮ ነው። የአማራ ድምጽ ራዲዮ በተለያዩ የመገናኛ መዋቅሮች የሚያስተላልፈውን ዝግጅት ይከተላል። የተከበራችሁ አድማጮቻችን ተከታይ ዝግጅቶቻችንን እንድትከታተሉልን እየጋበዝን ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማቋረጥ ድጋፋችሁ እንዳይለየን እናሳስባለን።